ኢትዮጵያ ዘመናዊ የመንግስት ስርዓትን ለዓለም ካስተዋወቁ ሀገራት መካከል ስሟ በቀዳሚነት ይጠቀሳል ይሁን እንጂ ታሪኳን የሚመጥን ዴሞክራሲ መግንባት ባለመቻሏ ከሐሳብ ይልቅ የጠበንጅ ኃይል የነገሰባቸው በርካታ ጊዜያትን አሳልፋለች ደርግ ኃይለስላሴን ስላሴን እንዴት አድርጎ ከስልጣና አወረደው የሚለው ይታወቀ በጉልበት ኢህአዲግም የደርግም መንግስት ጫካ ገብቶ በነፍጥ ነው ከስልጣን ያወረደው ኤክስተርናል ፋክተር እንዳለ ሆኖ ማለት ውጫዊ ምክንያቶች ስለዚህ በትጥቅ ነው እስካሁን ድረስ ባለፉት ሰላሳ ዓመታት እንዳየው ምናልባት የጠቅላይ ሚኒስተር አብይ አህመድ መምጣት ካልሆነ በስተቀር ሪፎርም የሚመስል ወይ ደግሞ ከውስጥ የወጣ የሚመስል ነገር አለው ከዛ በፊት የነበሩት በሙሉ በአብዮት ወደ ስልጣን የተመጣበት ነው ለመሆኑን በኢትዮጵያ ውስጥ ስልጣንን ለመያዝ ወይም ደግሞ የህዝብ ጥያቄዎችን ለመመለስ በሚል ለምን የትትክ ትግሎች አማራጭ ሆነው ቀረቡ የፖለቲካ ሳይንስ መምህራን ምክንያቶቹን እንዲህ ያስረዳሉ አንዳንዱ በታሪክ ተጎድቻለ ብሎ የማሰብ አንዳንዱ ደግሞ በታሪክ ትልቅ ነኝ ብሎ የማሰብ እርስ በእርስ ያ ያልታረቀበት ሁኔታ ባለበት ሰዓት አንዱ አንዱን ለመጣል አሁንም ቢሆን ጉልበትን የመጠቀም ቴንደንሲ ነው እየታያለሁ ያለው በፖለቲካ ላይ መካከል ያለው አለመተማመን ጥርጥር ሚስትረስት ላይ የተመሰረተ ግንኙነት በራሱ ይህን ሰውዬ በሰላማዊ መንገድ የማወርድበት መንገድ የለኝም ብሎ ስለሚያስቡ በቀላሉ ቡድን አደራጅቶ ግሩፕ ተፈጥሮ ይወክለኛል የሚላቸውን አካላት አደራጅ ሞብላይዝ አድርጎ ወደ ጫካ መግባትና ከስልጣን የማውረድ ባህላል ከተጠቀሱት ምክንያቶች በተጨማሪ የውጭ ኃይሎች ኢትዮጵያ ላይ ያላቸው ፍላጎትም ለትጥቅ ትግሎች ጉልበት ስለመሆኑ ይገለጻል መሳሪያ የሚያመጣው ከየት ነው ብሎ መጠየቅ ያስፈልጋል ብዬ ያስባል ስለዚህ ያለ መሳሪያ ጫካ ገብ ስለዚህ መሳሪያ የሚሰጥ አካል አለ በሎጂስቲክስ የሚደግፍ በስልጠና የሚደግፍ የኢትዮጵያ ጠላት የሆኑ በተለያዩ ምክንያቶች ያው እነሱ የራሳቸውን ፍላጎት ነው ማሳካት የሚፈልጉት ኢትዮጵያ ያለፈችባቸው የትጥቅ ትግሎች ለትምህርት በቂ መሆናቸውን የሚጠቅሱት የፖለቲካ ሳይንስ መምህራኑ ከጠበንጃ ይልቅ ሐሳብ ኃይል እንዲያገኝ የሚያስችሉ ስራዎች ትኩረት ሊሰጣቸው ይገባል ሲሉ ምክር ሐሳባቸውን ያቀርባሉ ለህዝብ ቆምን የሚሉ ኢሊቶች አሉ ህዝብ አንቂነን የሚሉ አሉ መንግስት በአንድ በኩል አለ ስለዚህ ሊሆን የሚገባው ምንድን ነው አሁንም ቢሆን መንግስት ኦፕን የሆነ ዲስከሽን ቀድሞ ከህዝብ ጋር ከማድረጉ በፊት ከነዚህ ሰዎች ጋር ማድረግ መቻል አለበት ቢኮዝ አሁንም ቢሆን ከህዝብ ጋር ብቻ አድርገን እነዛን የምናገል ከሆነም አደጋ ነው ያለው ስለዚህ አሁንም መሆን ያለበት አሁን ያለው ሲስተምም የባህል ማሳደግ ከሆነ የኢኮኖሚ ተጎድቻለሁ የሚልም ጥያቄዎች ከሆኑ ሌላውም ትጥቅም ያነሳውም የህዝብን መብት ሊያስከብር ነው የሚለው ዞሮ ዞሮ ግን ሁሉም ለህዝብ ነው የሚለው ነገር ግን አካሄዱ ነው አሁን የተለያየው ማለት ነው ስለዚህ አሁንም መሆን ያለበት በነዚህ መካከል በጋራ ሆኖ ሼርድ የሆነ ቫሊዩስን መፍጠር ያስፈልጋል እኔም አሁን ያንተን ማንነት የአንተን ባህል አክብሬ ያንተን ቋንቋ አክብሬ ያንተን አመለካከት አክብሬ አንተም ደግሞ የኔን አክብረ ልኖር የምንችልባት ሀገር መፍጠርኮ ይቻላል ዴሞክራሲያዊ ስርዓትን ባህል በማድረግ የህዝብ ጥያቄዎችንም በውይይት በመፍታት አውዳሚ የሆነውን ጦርነት ማስቀረት ከሁሉም የፖለቲካ ኃይሎች የሚጠበቅ ስራ ሊሆን እንደሚገባው የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህራኑ ተናግረዋል